አፄ ገብረ መስቀል በመላ ኢትዮጵያ በጎንደር በጎጃም ሁሉ በትግራይ ሁሉ ተሰላይ ሰደዱ። መስቀሉ መስቀልኛም ቦታ አልተገኘም። ከሶስት ዓመት በኋላ በ1446 ዓመተ ምህረት ግን መስቀሉ አምባሰል ተገኘ። ሰው ሰደው እርግጠኛ መሆኑ ነገሯቸው። በጣም ተደስተው ከዚያ መስቀሉ መጀመሪያ ሰሜን ሸዋ ሲያርፍ አካባቢው ሁሉ በራ። መስቀሉ በድንኳን ተቀመጠ። ሲበራ በቃ በሙሉ አምደ ብርሃን መወርዶ ከሰማይ ከተማ ሁሉ ሲበራ ደብረ ብርሃን ተብሎ ተሰየመ። ከዚያ ወደ ቡልጋም አኑረውት ነበረ። ሲዘዋወር ከሶስት ዓመት በኋላ ስላሴን ታቦት አስተክለው አፄ ዘርዓ ያዕቆብ ደብረ ብርሃን ተባለ። በ446 ዓመተ ምህረት በ1446 ግሸን ማርያም በደንብ መስቀሉ ተቆፍሮ በደንብ ሆነ፣ በስነ ስርዓት ሆነ ነው ያ በዓለ ወልዱ በዓለ እግዚአብሔር ታቦት እንዲቀመጥበት ተደርጎ እዚያ መስቀሉ እስካሁን ድረስ እንደተከበረ ነው ያለ። ግን የሚታወደው መስቀሉ ግን በውጭ ካለው መስቀል ነው። ያ የሚነካው የለም። በምጽአት ጊዜ ነው የሚወጣ ራሱ። በምጽአት ጊዜ ራሱ ነው የሚወጣ። እስካሁን ድረስ አፄ ምኒልክ አምጡልኝ ብለው ከአንኮበር ሰው ሰደው፣ አረ እግዚአብሔር ያስቀመጠውን ማንም አይነካውም። በምጽአት ጊዜ ነው ራሱ ወጥቶ ለዓለም የሚታይ እንጂ አሁን እሱ ባስቀመጠው አስቀምጡ፣ መስቀልን በመስቀልኛ ቦታ አስቀምጡልኝ ስላለ እንዴት አድርገን እናመጣል? እኔ እኮ ንጉሥ ነኝ፣ ሄዳችሁ አውጡልኝ ነው የምልህ። እንጦጦ ማርያም ላስቀምጥ ነው ብለው እዚያ ሰደው ነበር። እንጦጦ ኪዳነ ምሕረት እዚያ በኋላ ሄደው ብዙ ሰው ሂዶ ሲቆፍር ሳለ መብረቅ መጥቶ ጨረሳቸው። አንድም የቀረ የለም። አረ በመብረቅ አለቁ ተባለ። አይኔ ከዚያ አስመጥቼ ጠዋት ማታ እዚህ እንደናሳ ብዬ ነው እንጂ እኔ ምን ላረገው ነው ካልፈቀደማ ብለው ተዋሉ። ተውት። ግሸን ማርያም ተተከለች። ግሸን ታሪኩ እንደሚለው በአሰናባሪ አጥምት ነው መስኮቱ የተገጠመ የሚሉ ሰምቻለሁ። እና በጣም ተአምረኛ ቦታ ናት። ይኸው ከ1446 ጀምሮ መስቀሉ እየገነነ ከሰሜን ሸዋ ዙሮ ወደ ጎጃም ወደ ወሎ ተዳረሰ። ወሎም አፄ ገብረ መስቀል ወይም ላሊበላ ያከብረው ነበር። በተለይ በጣም መስቀል የገነነው በጎንደር ዘመነ መንግስት ነው። በጎንደር ዘመነ መንግስት በአፄ ኢያሱ ከአፄ ኢያሱ ጀምሮ ነው ጎንደር እየገነነ የሄደው መስቀሉ በስነ ስርዓት። ገጠሩ ሁሉ ይከበራል። ምንም ወረዳ ሁሉ አካባቢ የተለያየ ሁን እንጂ መስቀል በጎንደር ክፍለ ሀገር በከፍተኛ ደረጃ ነው መስቀል የሚከበረው። የኛው ወረዳ ሁሉ ገጠር ሁሉ በጣም በቃ ተራራ ሁሉ በቃ ሆ እያለ ነው የሚያደር ወጣት እረኛ። እና በጎንደር ስነ ስርዓት ደግሞ እንዲያው በጣም የሚገርም የአዘዘው ጦር ሰራዊት ፋሲል እንትን ነው የሚያደር የነበረ ማነው ይሄ ፋሲል ሳይሆን ጃን ተከል ያዘዘው ጦር ሰራዊት ብዙ መኪና ተጭኖ ይመጣና ጃን ተከል ከቦ ይቆማል። በዚህ ደግሞ ፖሊስ ሰራዊት ደግሞ በዚህ ይሰለፋል እና ጠቅላይ ገዢው፣ ከንቲባው፣ ወረዳ ፍርድ ቤት ባለስልጣን፣ ጄኔራል ምን የለ በሙሉ ጃን ተከል በከፍተኛ ደረጃ ነው የሚከበር የነበረ። መስቀሉ የሚተኩሰው ከንቲባው ነው።
ለተኮሰው ከንቲባ ነው የሚተኩሰው፣ ወደ ሙክ ተገዝቶ ነው የሚሰጠው ወደ ቤቱ ይዘት ሚሄድ። ከንቲባው ሲሞት ደግሞ የከንቲባ ልጅ ነው የሚሾም። እንደ ዛሬ ዝም ብሎ የትም ጎትቶ ከንቲባ አይባልም። የጎንደር ከንቲባ ምንዝሮ ተክለ ሃይማኖት ከንቲባ ተስፋ የሚባሉ ነበሩ። ጌንዳ ደግሞ ከንቲባ ገብሩ የሚባሉ ነበሩ። እነዚያ ሲሞቱ ሲተኩ እነ ከንቲባ ወርቅ ነ ከንቲባ ኃይሉ ነበሩ፣ ቆባስጥር ኃይሉ የሚባሉ እና በጎንደር በተለይ በተለይ በመስቀል በጣም ይገን የነበረ እስከ 66 ዓመተ ምህረት ከ66 ዓመተ ምህረት በኋላ አፄ ኃይለ ሥላሴ ከመስከረም ሁለት ሲወርዱ እንዲያውም እግዚአብሔር የለም የሚባል ትምህርት መጣ ነው። እንኳን መስቀሉ ሊከበር ክርስትና የሚቃወም ትውልድ መጣ። ከዚያ እየቀዘቀዘ መጣ መስቀሉ። እና መስቀል ማለት ደግሞ መስቀል ኃይልነ መስቀል ጽንዕነ መስቀል ቤዛነ መስቀል መድኃኒተ ነፍስነ። ምክንያቱም ክርስቶስ ዓለምን ያስታረቀው በመስቀል ነው። ቅዱስ ጴጥሮስም ተሰቅሎ የሞተ በሮም በመስቀሉ ነው። ያለ መስቀል እርቅ ስለሌለ የተዘጋው የገነት በር የተከፈተ በመስቀል ነው። ክርስቶስ ባይመጣ ኑሮ ዓለም ሰላምና ነጻነት ክብር አይገኝም የነበረ። ስለዚህ መስቀል ኃይልነ እያሉ አባቶቻችን ሰለስቱ ምዕት የጻፉት መስቀል ኃይላችን ነው፣ መስቀል ቤዛችን ነው እያሉ የጻፉት። ያለ መስቀል ምንም ይደረግ ነገር የለም። መስቀል የምንሳለመው ምንድን ነው? የነጻነት ምልክት ስለሆነ ያለ መስቀል አንገታችን የምናስረው መስቀል ነው። መስቀል የአይቆብ ዘእብር አረዲ የሚባል የግብፅ ሊቀ ጳጳስ ታላቅ ሰው ነበር። መስቀል ሲከበር አይተው የግብፅ አረማውያን ወይም ሙስሊሞች የክርስትናው ስርዓት የቅዳሴው ስርዓትና ወግ ለማየት ያስቸግሩት ነበረ። ክርስትና ሳይቀበሉ ምን እንደሚሰራ እየገቡ ያስቀድሳሉ ባልሰማ እናንተ ያላመናችሁ ሰዎች ከዚህ ምን አላችሁ እባካችሁ ውጡልን ቢል ማይሰሙ ሆኑ። ያ በኋላ ማተብ እያንዳንዱ አማኝ የሆነ የክርስቲያን ልጅ ማተብ ማሰር አለበት እና እሁድ እኔ አየዋለሁኝ አንገታችሁን ብሎ ክርስቲያኖች በሙሉ መስቀል አስረው አስረው ክር ማተብ በማተብ መስቀል አሰሩ። ከተቀደሰ በኋላ አንገታችሁን ግለጡ ሲባል እነዚያ እስላሞች እዚያ ተገኙ። ከዚያ በኋላ ለመለየት ተመቸው፣ አባረራቸው። ከዚያ በኋላ ሴት በ80 ወንድ በ40 ሲጠመቅ ይህን እያሰራችሁ ምልክት ይሁን የነጻነት ማተብ የመጣ ከዚህ በኋላ ነው። የአይቆብ ዘእብራረዲ የሚባል ሊቀ ጳጳስ እና ይህ በዚያ ነው መስቀል በጎንደር በጣም የሚከበረው። በላሊበላም በከፍተኛ ደረጃ ነው መስቀል የሚከበረው። አሁን ደግሞ ባህር ዳርም ደግሞ ያን እያየ ባህር ዳርና ጎንደር ደግሞ ቅርብ ለቅርብ ስለሆነ የጎንደሩ ባህል በማየት ባህር ዳሮችም እያስከበሩ ነው። ላሊበላም በከፍተኛ ደረጃ ድሮ ምስኑ አግኖት የነበረ እና የመስቀል አመጣጥ እንደዚህ ነው። ያለ መስቀል ምንም ነጻነት የለም። መስቀል የነጻነት በር ከፋች ነው። የመንግስተ ሰማያት እድል የሚከፍት እግዚአብሔር መንግስት የሚያወርስ ነው። ያለ መስቀል ምንም የሚሆን ነገር የለም። በስመ ክርስትና ክርስቲያንን እያሉ ማተብ አያስሩ፣ አንገታቸው መለመላቸው እንደ ጥጃ ዝም ብለው ክርስቲያንን እያሉ የሚያወሩ በክርስትና የሚነግዱ ውስጣቸው ሳያምን ለማደናቀፍ በተለይ በተለይ ኦርቶዶክስ የክርስትና እምነት መሰረት ስለሆነች ሐቀኛ ናት። ኦርቶዶክስና የኦርቶዶክስ ሃይማኖት ብዙ በሩሲያ ኦርቶዶክስና በግሪክ በህንድ በሶሪያ በግብፅ በኢትዮጵያ ነው በጣም ኦርቶዶክስ። አሁን ግን ሩሲያ ከ100 ሚሊዮን በላይ ኦርቶዶክስ እንዳላት እንሰማለን። ያ ግን እየቀነሰ ነው ያለው። ከአርሜኒያ በቀር ግማሽ ኦርቶዶክስ ነው። አብይ ጾም አሁን እኛ 55 እንጾም፣ እነሱ 40 ነው የሚጾም። ፍልሰታን ደግሞ 14 እንጾም፣ እነሱ 7 እየቀነሱ ሂደዋል።
አርመን ግን እስካሁን አልተቀየረችም። ሶሪያ ከፍተኛ የአብርሃም አገር ናት። የስንት ልቃውንት አገር፣ የስንት ልቃውንት መፍለቂያ የነበረች አሁን ሶሪያ ፍርስርስ ብላ፣ ጳጳስ የለ፣ ዲያቆን የለ፣ ቄስ የለ፣ አጥፍተውታል። ኢራቅ ኦርቶዶክሳውያን ነበሩ እንኳን ሰዎቹ ከነ ቤተ ክርስቲያኑም የለም፣ አይስ ነው የደመሰሰው። አሁን ሶሪያ ከአምስተኛው ኦርቶዶክስ ተራ ቁጥር አንድ ነበረች፣ ጠፍታለች። ህንድ ኃይለኛ የኦርቶዶክስ መናኸሪያ፣ ሐዋርያት ተረባርበው ያጠመቋት እንደ ህንድ የለፉበት የለም። ሐዋርያት በሙሉ ተረባርበው፣ አገሩ ሰፊ ስለሆነ በጣም ነው ሰፊ ነው አገሩ። አሁን 1,340,000,000 ህዝብ አለ። ከዚያ 27 ሚሊዮን ቀርተዋል። ኦርቶዶክስ ሲገሏቸው፣ ሲያባርሯቸው፣ ሲያስሯቸው የተቀረው ግማሽ ብሌን ሙስሊም ሆነ። ቡድሃ በርሃማ ሽንቶ የሚባል አዲስ ሃይማኖት አምልኮ ባዕድ፣ ጥምቀት የለው ምን የለው ምን እንደሆነ ቅጡ የማይታወቅ ብርሃን ማለት ነው ይላሉ ቡድሃ ማለት። እኛ ኦርቶዶክስ ግን ኦርት የቀና ዶክስ የከበረ ነው። ኦርቶዶክስ በግሪክ ቋንቋ ነው። በእኛ ግን ካራ የሚባል ስም ተሰይሞት ነበረ። ካራ ማለት ቆራርጦ የሚጥል ማለት ነው። አጋንንትን መናፍቅን መናፍቃን የሚቆራርጦ የሚጥል ካራ ሃይማኖት ይባላል። በጎንደር ዘመነ መንግስት ካራ ሲባል ነበር። ኦርቶዶክስ ጥንት እንደነበረ ሆኖ ተጨማሪ ደግሞ መናፍቃን ስለ ልቃውንቱ ትንትኑ ስለሚያወጡት ካራ ብሎ ሰየሙት። ስለዚህ ጎንደር መስቀል ጥምቀት ጥምቀትና መስቀል በአፄ ገብረ መስቀል ነው የተጀመረ። አፄ ገብረ መስቀል ሳሉ ጠዋት ታቦቱ ይሄዳል፣ በአስር ሰዓት ተመልሶ ይገባ ነበር። ከዚያ በኋላ ግን አፄ ላሊበላ ጠዋት ከወጣ ማደር አለበት እንጂ ለምን ይመለስ ብሎ ይመለሳል ብሎ አፄ ላሊበላ ታቦታቱ አድረው መመለስ አለባቸው ብሎ ሆ እያላችሁ ሸኝታችሁ ሆ እየተባለ እያላችሁ ደግሞ መመለስ አለባችሁ እና ሀብት ያለው መጠጥ እንስሳት እየታረዱ ከዚያ ቁሞ ለሚያድረው ለሚያከብረው ሰው ሆ እየተባለ መከበር አለበት ብሎ ላሊበላ ነው ጥምቀት እንትን ያለው አድሮ መመለስ አለበት ያለ እና መጀመሪያ አክሱም ነው የተጀመረው በአፄ ገብረ መስቀል ዘመነ መንግስት። አፄ ገብረ መስቀል በ541 ዓ.ም ነው የሞቱ። 14 ዓመት ነው የነገሱ። የቅዱስ ያሬድ ወዳጅ ነበሩ። ጾመ ድጓ ዝማሬ ሁሉ ያሬድ ሲደርስ እሳቸው አብረው ይዘሙ ነበር። በጣም ወዳጁ ነው የነበሩ ያሬድ። እሳቸው በያሬድ ዘመነ በገብረ መስቀል ዘመነ መንግስት ቅዱስ ያሬድ ነበረ። የተገለጸለትም በሱ ዘመን ነው እና ስርዓቱ እሳቸው ጀምሩት እንጂ እየፋፋ ይመጣ ወደ ኢትዮጵያ ከዚያ እያደገ ይመጣ። የመስቀል ክብር ህዝቡ ጥቅሙ ስለሚያውቀው መስቀል በእሌኒ ይጀመር እንጂ ከእሌኒ ካስቆፍራ ካስወጥ ካወጣችሁ በኋላ በኢየሩሳሌም ለብዙ ዓመት በቤተ ክርስቲያን ነበር የሚኖር። ከዚያ በኋላ ነው እንግዲህ ግማሹ ወደ ኢራቅ ሄደ፣ ግማሹ ወደ ግብፅ፣ አንዱ ደግሞ በዚያ በኢየሩሳሌም ቀረ። ለሶስት ተከፍሎ ነበረ። ይህኛ መስቀል አሁን በቀኝ ጎንን የነበረ የሚሉ አሉ። ውሸት አልተከፈለም እንዳለ ነው የመጣ የሚሉ አሉ። ያም ሆነ ይህ መቼም መስቀል ማመን ነው እንጂ ግራ ተከፈለ መሀል ተከፈለ አይደለም። መስቀሉ መምጣቱ ግን ይሄ አያከራክርም። በሙሉ ነው የመጣ የሚሉ አሉ፣ ግማሹ ነው የመጣ የሚሉ አሉ። ያም ሆነ ይህ መቼም ከእኛ ነው ያረፈ። ኢትዮጵያ ነው መስቀሉ ወዶ በአፄ ገብረ መስቀል ጊዜ አፄ ዳዊት ጀመሩት። መንገድ አረፉ ሱዳን ሀገር። እንደገና ልጃቸው አፄ ገብረ መስቀል ያጠናከሩት መስቀል ፍቅር የበቁ ስለነበሩ ሰውየው እና ብዙ መጽሐፍ ጽፈዋል። አፄ ዘርዓ ያዕቆብ በጣም ታላቅ ንጉስ፣ ጻድቅ ነው የነበሩ። እሳቸው ናቸው ያጠናከሩት። እዚያ በኋላ ጎንደር ደግሞ በይበልጥ እስከ 66 ዓ.ም በጣም በከፍተኛ ደረጃ ይከበር ነበረ። ሰይጣን ለተንኮል አያርፍም። ደርግን አስነስቶ በስንቱን ወጣ። በዚህ ወጣቱ በፖለቲካ ተበረዘ።
ግማሹ ጠመንጃ ይዞ በረሃ ገባ፣ ግማሹ ድንጋይ ይዞ በከተማ በከተማ ድንጋይ ይወረወራል፣ በገጠሩ ይተኩሳል። አሁን ይሄ ብሎ ብሎ እነሱ ማለቁ። ደርግም ያው ፈረሰ፣ ኢህአዴግ ገባ። ደግሞ ይበልጥ ኢህአዴግ ደግሞ አንድያው መስቀል አታክብሩ የሚል ደግሞ አመጣ ነው። ይህ ምንድን ነው? ከፈጣሪ ጋር ጦርነት መግጠም። እሱ በፈጠራት ምግብ ምድር እነሱ ፈራጭ ቆረ በጠበንጃ በጠበንጃ ሀገር ሊጠበቅ መስቀል ነው ሀገር የሚጠብቀው በሃይማኖት ነው። የኢትዮጵያ መድፏ፣ ታንኳ፣ አይሮፕላኗ መስቀል ሃይማኖታችን፣ በሃይማኖታችን በጾም በጸሎት ምኑ ወታደሩ ምሳሌ ይሆን እንጂ ሃይማኖት የሌለው መንግስት በራፍ የሌለው ቤት ማለት ነው። ክፍት ነው፣ ዝም ብሎ ምንም የለው እንጂ ሀገረ እይድህ ንጉስ በብዛ ሰራዊቱ ንጉስ በሰራዊት ብዛት አይድንም በእግዚአብሔር ኃይል ነው እንጂ ብሏል ዳዊት። አገር አይጠበቅ ወታደር አይኖር ማለት አይደለም፣ ግን ሲኖር ኃይሉ የእግዚአብሔር ኃይል ሲያድርበት ነው ወታደሩ በጽናት የሚዋጋው። የእግዚአብሔር ስለየው ወታደሩ የፍርሃት መንፈስ ይለቅበታል። ኬላውን ለቆ ነው የሚሄድ እግዚአብሔር ሲጣላ አሳልፎ የፍርሃት መንፈስ ጠመንጃው እየወረወረ ይሄዳል። በመጽሐፈ ነገ ቀዳማዊ በዘዳግም 28 አለ እግዚአብሔር ሕግ ብትጠብቁ ትእዛዙን ብታከብሩ ሁለት ሁናችሁ ወጥታችሁ 10,000 ታባርራላችሁ አለ። ሕጉን ብትንቁ ብታፈርሱ ግን 10,000 ሁናችሁ ወጥታችሁ ሁለት ሁና ያባርሯችኋል አለ ሙሴ የጻፈው። ይህ እንግዲህ ምንድን ኃይሉ የእግዚአብሔር ነው። ወታደር አይኖር ማለት አይደለም። ወታደር ዳዊትም ደግ ሰው ነው። ዳዊት ወታደር ነበረው፣ ግን ወታደሮች የቁጠሩ ስላለ ነው እግዚአብሔር የቀጣው። ሶስት ነገር ያመጣበት 1,000 ወታደሮች የቁጠሩ ብለው 1,507,000 ወታደር ያለና አለ። ነቢዩ ግን መኩረት ነበረ ጋድ የእግዚአብሔር ሕዝብ አይቆጠርም፣ ለምንድን ነው የምታረገው ብሎ ቢለው ይህ እኮ ንጉሥ ነኝ ለኢዮአብ ተቆጣው። ከፍ ብዬ አንገተ ዝቅ ብዬ ባትል ቆርጥ ይችላል እኔ ሳዝም መፈጸም ነው እንጂ አለ። አንድም 9 ወር 9 ወር ከ20 ቀን ቆጥሮ ስንት ቆጥረህ መጣህ? ክረምት ገባ፣ ዮርዳኖስ ሞላ፣ ተመልሶ መጣ። 1,507,000 ሆነ አለ። እግዚአብሔር ወተማ እግዚአብሔር ለአለ ዳዊት እግዚአብሔር በዳዊት ላይ ተቆጣ፣ ነደደ፣ ቁጣው ነደደ። ሂድ አለው ለዳዊት። ሶስት ነገሮች ምረጥ፣ ከነዚህ ሰዎች ከሶስቱ ነገሮች አንዱን ምረጥ፣ ሶስት ነገሮች ላመጣብህ ነው አለ። ምን ምን ናቸው አለ? ከሶስት ዓመት ራብ፣ ከሶስት ቀን ቸነፈር፣ ከሶስት ወር ስደት፣ ከእነዚህ አንዱን ምረጥ አለው። ዳዊት ተጨነቀ ይላል። ረሃብ እንኳን 3 ዓመት 3 ቀን አገር ያጠፋል። እንዴት አድርጌ 3 ዓመት ማገር ያልቅ የለም ወይ? ስደት ደግሞ በሰው አገር ብሎ መቀማጠል መኖር የለም። 3 ወር ስደትም ብዙ ነው። በአንተ እጅ ብወድቅ ይሻለኛል፣ የሶስት ቀን ቸነፈር ቢሆን ይሻለኛል አለ። ከዚያ በኋላ እግዚአብሔር የለመኑትን አይረሳምና በሶስት ቀን 70,000 ሰው ተቀሰፈ። 70,000 በቃ ሰይፉ መዞ መልአኩ ቆመ። ያዩት ሁሉ እንደ ተኋል መርገፍ ሰይፉ አልመታቸውም። ሰይፉ በማየት ብቻ እኮ ነው። የመልአኩ ራስ አይታይም። የሰይፉ ስፋት ነው መብለጭለጩ የሚያየው። ገበያ ኑሮ የተመለሰ ሁሉ ሲያየው በዚያው እንደ ተኋ ነው ያለቀ። ለዳዊት ተገለጸለት። ይህ ምንድን ነው? ደነገጠ። በሰማይና በምድር መልኮ ነበር ይላል ዜና መዋዕል። እና ጌታ ሆይ ይህ ምንድን ነው አለ። ለመልአኩ መጥቶ ሲጠይቀው ይህ ምንድን ነው አለ። መልአክ ነው። ምን ሆኖ ነው አለ። አንተ ባመጣኸው ኃጢአት 3 ቀን መቅሰፍት አላልክም? አሁን እየቀሰፋቸው ነው። በጣም ዳዊት አለቀሰ። ታዲያ የበደልኩ እኔ እነዚህ በጎች ምን አደረጉ አለና በኦርና አውድማ
ሄደ ወታደሮችን አስከትሎ አውድማ ጥሎ ያባላይ የነበረ ኦርና ኦርና አለው እንሆ አለ 50 ሰቅል 50 ሚዛን ብር ይህን ቦታ ልግዛው፣ በሮቹ ልሰዋቸው ነው። ይህ ብር ግን እንካ፣ ይህ ህዝብ አስጨረስኩት እኮ ንጉሥ ሆይ ለእኛ ብለህ ለምተጨነከው አንዳች ነገር አልቀበልም። ንጉሥ ሆይ ይቅርታ አድርግልኝ። አይ ስልህማ ሳዝህ ተቀበል፣ ደስ ይበለኝ፣ አውድማውን ገዝቼዋለሁ አለ። እሺ 50 ሰቅል ብር ሰጠው፣ መዙ ነው። እዚያ በኋላ በሮቹን አርዶ መስዋዕት ይሰራና እሳት ወርዶ ከሰማይ በላለትና አረገ። ሰይፍህን ወደ ሰገባው መልስ የሚል ድምፅ በሰማይ ተሰማ። ሰይፉ ሲከተው ቀጣለ ቅስበቱ። ይህ ምንድን ነው? በኃይሉ ስለተመካ ነው። እይትመካ ኃያል በኃይሉ እይትመካ ኃያል በኃይሉ እይትመካ በዕል በብዕሉ ነው። ኃይለኛ በኃይሉ አይመካ፣ ባለጸጋ በሀብቱ አይመካ፣ ጥበበኛም በጥበቡ አይመካ የሚል በመጽሐፈ በሐና በቀዳማዊ ሳሙኤል ምዕራፍ ሁለት አለ። ያንን ኃይለኛ ሐና ነው የጸለየችው። እና ይሄ ሁሉ ጥበቡ በእግዚአብሔር ነው፣ ሀብትም በእግዚአብሔር ነው፣ ወታደሩም መንፈስ ቅዱስ ያድርበት ነው። አገር የሚጠብቅ የሚከላከል ስለታጠቀ አይደለም። እና ይህ መስቀል አከባበሩ ይህን ይመስላል። በ16 የተደረገው ንግሥት እሌኒ መስቀሉን ስታወጣው ኪራኮስ የሚባል አንዱ ዮዳሄም በሌላ መጽሐፍ የሚገኝ ክፍታ ነገሥቶች ኪራኮስ መጽሐፉ ከሌላ መጽሐፍ ግን ዮዳሄም ይባላል። ሽማግሌ 120 ዓመት የሆናቸው እሌኒ ስታስፈልግ ሶስት ተራሮች ነበሩ፣ ቆብ ቆብ ያሉ መስቀሉ ከመስቀሉ ላይ የከተማው ጠራጊ እዚያ እንዲደፋ ብለው አዘዙ አይሁዶች። መስቀሉን አቆሸሽ ነው መስሏቸው። ከዚያ በኋላ ተራራ ሆነ። ያ ተራራ እንደዚህ እንደ ጎንደር ሰባት ተራራ ነው ያለው። እዚያ ሰባት ሶስት ተራሮች ደግሞ በወዲያ አንጻር ነበሩና ለኪራኮስ ከዚህ ከተማው ሽማግሎች ቀደም ብሎ የነበሩ ሽማግሎች እስካምጡልኝ ልጠይቃቸዋል። ሁለቱ ተገኙ። እናንቱ እነሱ አረጋውያን ናቸው። ጠየቀቻቸው። መስቀሉ ላስወጣው ነበረ፣ ከየት ነው የተተከለ አለቸው። የተቀበረው አለቻቸው። እኛ አናውቅም፣ እድሜያችን 120 ዓመት ነው። አባቶቻችን ከዚያ ማዶ ጥራጊ የከተማው ጥራጊ እዚያ ላይ እንዲከማች ብለው መስቀሉን አቆሸሽ ነው መስሏቸው። እዚያ ላይ የሚታይ ተራራ ነው ይላሉ፣ ግን እውነት ይሁን አይሁን የምናውቀው ነገር የለም አለ አሏት። ብዙ እንጨት ሰብስቡልኛል፣ የገጠሩ ሰው ሁሉ እንጨት እንዲያመጣ የተገዛ እንጨቱ ተከመረ። በ16 ቀን እንጨቱ ተከመረ። አንድ ጫን ጣን ደግሞ አምጡልኛል እና ወጣቶች፣ የከተማው ሰው ሁሉ መጀመሪያ እጣኑ ለኩሱት ብላ እጣኑ ከተቃጠለ በኋላ ወደ ሰማይን በቀጥታ ሰማይን ይወጣ። ሰማይ ከወጣ በኋላ ዘቅዝቆ ጎልጎታ ላይ ነው ሰገደ። ጢስ በጎልጎታ በጎልጎታ ላይ ጢሱ ሰገደ። በጣም ተደሰተች። በሉ እንግዲህ ሁላችሁ ችቦ ያዙ አለች። ያንን አብርተው እየጨፈሩ አመሹ። የከተማው ሰው ህፃናቱ፣ ትልቁ ሁሉ
ችቦ ያዙ ብላ ሲጨፍራ መሹ ማለዳ ቆፋሮ ተጀመረ። በ17 ቀን ከ17 ቀን ጀምሮ እስከ መጋቢት 10 ተቆፈረ። ከዚያ በኋላ መስቀሉ የተገኘ እዚያ ነው። እንግዲህ የአዲስ አበባዎቹ እሌኔ ችቦ ይዛ አብሮ ያለች በ16 ነው እንጂ በ17 አይደለም ብለው ያንን የገጠሩ በዓል እንዲከበር አደረጉ። በሸዋ ግን ያው የገጠሩ አይቀበለውም። አዲስ አበባ አፄ ምኒልክ ነው ይህን ያስጀመሩ እንጂ በሕግ የለም። እኛ ግን መስቀሉ በተቆፈረበት ነው በመላ ኢትዮጵያ የሚከበረው፣ በሸዋም በወሎም ሆነ እዚህ በትግራይ ሁሉ ኤርትራም በ17 ቁፋሮ በተጀበረበት። መስቀሉ የወጣ መጋቢት 10 ነው። ሲወጣ መስቀሉ ጌታ ከመካከል የነበረ ጌታ መስቀል መሀል ነው። ጥጦስ በቀኝ ነበረ፣ ዳክርስ በግራ ነው። ከዚያ በኋላ ሲቆፈር አይነ ስውሮች አካለ ስንኩሎች በሽተኛ ሁሉ አምጡል ያለ እስታሹ ተሳለሙ ቢባል የጥጦስ ምንም የለ አይፈውስ ምን አይል ዳይተኛው ነው። እስቲ በዚያ ደግሞ አንድ መስቀል ያለሁ ያምጡ የዳክርስ ቢሉ ደግሞ ምንም የለ። ከዚያ መስቀል ሶስት መስለ መስቀሉ አዎ እስቲ አውጡት እንግዲህ አንዱ ሲባል ቢፈነቅሉ የጌታ መስቀል ብርሃን ከዋክብት መስሎ ብርሃን ፈለቅለቅለቅለቅለቅ በሉ እንግዲህ በሽተኛ ሁሉ አምጡል ይሄዱ። እዚያ አይነ ስውር ሲጎነበስ አይን ቦግ እግሩ የሌለው እግሩ አውጥቶ ሄደ። ደንቆሮ ሁሉ ተናገረ አጋንንት እሪ እያለ አቃጠለን እያሉ የዛን ጊዜ ተደሰተች። በጣም ተደስታ እዚያ ጀምሮ ነው እንግዲህ መስቀል በ17 በመጋቢት 10 ነው ያስወጣችው። እዚያ በኋላ ቤተ ክርስቲያን አሰርታ እዚያ እንዲቀመጥ አደረገች። የልቧ ተሳካ። የልጇም ቃል ገብቶላት ነበረ የነገስክ እንደሆነ መስቀል እንድታወጣልኝ ሰራዊት ሰጠኛለ ብላ ከትርኩ ነው የመጣች። ትርኩ ነው ግማሽ ወና እሷ አይሁዳዊ ናት። ቆስጠንጢኖስ በአባቱ አረማዊ ነው፣ እናቱ ግን አይሁዳዊ ናት። እሌኒ ተወልዳን ያደገች እስራኤሎች በየሀገሩ ነው የሚበተኑ፣ ዝም ብሎ የሌሉበት ሀገር የለም። ቱርክ ብዙዎች ነበሩ ምኩራብ ሰርተው እዚያ ተወልዳ ያደገ የተወለደችበት ሀገር እንዲያውም ሮሃ ትባል ነበር። ያ ሮሃ በሱ በእሌኒ ሀገር ነው የላሊበላ ከተማ ሮሃ የተባለ ድንጋይማ ማለት ነው። እና ሮሃ እሌኒ የተወለደችበት ሀገር በዚያ የተነሳ ላሊበላ ሲቆረቆር ሮሃ ብለው ሰየሙት። ድንጋይማ ማለት ነው። አሁን ደብረ ሮሃ ነው የሚባለው ላሊበላ ከተማ። እና በዚያ 6 ወር ወጣ። በዚያ ነው አሁን መስቀል የመጋቢት 10 ቀን የሚያውቀው ሰው የለም። በኢትዮጵያ የሚከበረው መጋቢት 17 ነው። አዲስ አበባ ግን በአፄ ምኒልክ ነው። ይሁን እንኳን መስቀሉ አመናቸው እንጂ ችግር የለም ተብሎ በዚያ የተከራከረም የለ። እኛ ግን ያው መላ ኢትዮጵያ ግን መስቀል 17 ነው የምናከብረው። እና መስቀል በኢትዮጵያ ዩኔስኮ ያከበረው በዚህ ነው። በዓለም ውስጥ እንዲህ ያለ መስቀል የለም። የኢትዮጵያ ሕዝበ ክርስቲያን ኦርቶዶክስ አማኞች ተከታዮች በሙሉ እንኳን ለብርሃነ መስቀሉ በሰላም በደስታ ደረሳችሁ። ይህ መስቀል ከጥንት የነበረ ነው፣ አዲስ አይደለም። እና መስቀላችን ለማክበር እግዚአብሔር ፈቃድ ይሁንልን። ደስ ይበላችሁ። ዘመነ ማቴዎስ የሰላም የጤና የበረከት ያርግልን። ከእውከት ከብጥብጥ የጸዳ የተቀደሰ ጊዜ ያርግልን እግዚአብሔር። ኦርቶዶክስ በተለይ የኦርቶዶክስ ሃይማኖት ተከታዮች በሙሉ በመስቀል የምታምኑ በመስቀል አንድ አዳኝነት ያመናችሁ ሁሉ እንኳን ደስ አላችሁ። መስቀል ነጻ ነው። ነጻ የሚያወጣ ከመከራ ከሰቃይ የሚፈውስ የሚያድን ስለሆነ በመስቀል አምነን ንስሐ ተቀብለን ከጌታ ጋር ለመታረቅ ያብቃን። የሰላም ዘመን ያርግልን። በውስጥም በውጭም ያላችሁ ኢትዮጵያውያን ሁሉ መስቀልን የምታከብሩ እንኳን አደረሳችሁ። የተቀደሰ ዘመን ያርግላችሁ። ለሀገራችሁ መሬት ያብቃችሁ። አመሰግናለሁ። መስቀል አበባ ነው በአበባ
አደይ አበባ ነሽ ውብ አበባ፣ መስቀል አበባ ነው ውብ አበባ። አደይ አበባ ነሽ ውብ አበባ፣ መስቀል አበባ ተቀብሮ ሲኖር። አደይ አበባ ስነ ስቅለቱ፣ መስቀል አበባ እሌኒ አገኘች። አደይ አበባ ደገኛይቱ፣ መስቀል አበባ ነው ውብ አበባ። አደይ አበባ ነሽ ውብ አበባ፣ መስቀል አበባ ጥራጊ ሞልተው። አደይ አበባ አይሁድ በክፋት፣ መስቀል አበባ ጭሱ ሰገደ። አደይ አበባ መስቀል ካለበት፣ መስቀል አበባ ነው ውብ አበባ። አደይ አበባ ነሽ ውብ አበባ፣ መስቀል አበባ ነው ውብ አበባ። አደይ አበባ ነሽ ውብ አበባ፣ መስቀል አበባ ወንዞ ጅረቱ። አደይ አበባ ሸለቆ ዱሩ፣ መስቀል አበባ አሸብርቀው ደምቀው። አደይ አበባ ላንተ መሰከሩ፣ መስቀል አበባ ነው ውብ አበባ። አደይ አበባ ነሽ ውብ አበባ።